ጤና ይስጥልን አድማጮች የምሽቱን ዜናዎች የማቀርብላችሁ ደረጀ ደስታ ነኝ። የዩናይትድ ስቴትስ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ጀፍሪ ፊልትመን ከኢትዮጵያ ባለስልጣናት ጋር መወያየታቸውን የዩናይትድ ስቴትስ ውጭ ጉዳይ ሚኒስትር አስታውቋል። ለሁለት ቀናት ጉብኝት በትናንትናው ዕለት አዲስ አበባ የገቡት ልዩ መልእክተኛው አምባሳደር ጀፍሪ ፊልትመን ትናንት በነበራቸው ቆይታ ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩን አቶ ደመቀ መኮንንን ጨምሮ ከሶስት ከፍተኛ የኢትዮጵያ ባለስልጣናት ጋር መወያየታቸውን የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር አስታውቋል። ዝርዝሩ በአብይ ርዕስ ይቀርባል። የኢትዮጵያ ብሔራዊ ምርጫ ቦርድ የህዝብ ተወካዮች ምክር ቤት ከሚኒስትሮች ምክር ቤት የተዘጋጀውን አገር አቀፍ አስቸኳይ ጊዜ አዋጅ ጥቅምት 25 ቀን 2014 ዓ.ም ማጽደቁን ተከትሎ የቤኒሻንጉል ጉሙዝ ክልል የምርጫ ሰሌዳና ዝግጅትን ያቋረጠ መሆኑን ዛሬ ባወጣው መግለጫ አስታወቀ። ምርጫ ቦርዱ ስድስተኛው አጠቃላይ ምርጫን በአብዛኛው የአገራችን ክፍሎች አከናውኖ ማጠናቀቁን ገልጾ በቤኒሻንጉል ጉሙዝ ክልል በታህሳስ ወር ምርጫውን ለማከናወን የጊዜ ሰሌዳ አውጥቶ ተግባራትን ማከናወን ጀምሮ እንደነበር አስታውሷል። ዓለም አቀፋዊ ጫና እየበረታባት ባለችው ሱዳን በጠቅላይ ሚኒስትር አብደላ ሐምዶክና ወታደራዊ ግልበጣውን ባካሄዱት መሪዎች መካከል ያለው ንግግር መሻሻል ያሳየ መሆኑ ተዘገበ። በሱዳን የአገሪቱ ሲቪል መር የሽግግር መንግስት ያስወገዱት ጀነራል ፋታ አልቡርሃን በእስር ላይ የሚገኙትን ጠቅላይ ሚኒስትር አብደላ ሐምዶክ አስተዳደር ውስጥ ሲያገለግሉ የነበሩ የተወሰኑ ሲቪሎች እንዲለቀቁ ማድረጋቸው ተሰምቷል። በጉዳዩ ላይ ጀምስ ባቲ በሱዳን መዲና ካርቱም ከሚገኘው ጋዜጠኛ ማይክል አቲት ጋር ያደረገውን ቆይታ ይዘት ሀብታሙ ስዩም ባጭሩ ይነግረናል። ከሁለት ሳምንታት በፊት ሲቪል መሩን የሱዳን ሽግግር መንግስት ያስወገዱት ጠቅላይ ሚኒስትር የነበሩትን አብደላ ሐምዶክንም ለቤት ውስጥ እስር የዳረጉት ጀነራል ፋታ አልቡርሃን በእስር ላይ ከሚገኙት በርካታ ሱዳናውያን መካከል የተወሰኑትን የቀድሞ ባለስልጣናት ከእስር መልቀቃቸው ተሰምተዋል። በሱዳን ዋና ከተማ የሚገኘው ጋዜጠኛ ማይክል አቲቲ ከተፈቱት መካከል ስለ አራቱ ይህንም ብሏል። ከተለቀቁት አራት ሲቪል አባላት መካከል የተወሰኑት የሚኒስትሮች ምክር ቤት አባላት ናቸው። አንደኛው በቀደመው መንግስት የመረጃ ሚኒስትር ነበሩ። አንደኛው ደግሞ የቴሌኮሙኒኬሽን ተቋም ኃላፊ ሆነው ሰርተዋል። ሌሎቹ ሁለቱ የሌሎች ፖለቲካ ፓርቲዎች አባላት ናቸው። ትናንት ጠዋት ከደቡብ ሱዳን አደራዳሪ ቡድን አባል ጋር ተነጋግሬ ነበር። እሱ እንደነገረኝ በእስር ላይ ያሉት ሰዎች በሶስት የተከፈሉ ናቸው። የመጀመሪያዎቹ ለደህንነታቸው ሲሉ በቁጥጥር ስር የዋሉ ናቸው። እነዚህን በአስቸኳይ ለመፍታት በሱዳን ጦር አመራሮች በጠቅላይ ሚኒስትር አብደላ ሐምዶክ እና አደራዳሪው ቡድን መካከል ስምምነት ተደርሷል። ጋዜጠኛው አቲቲ ሁለተኛው ቡድን ባላቸው ተሳትፎ ምክንያት የታሰሩና የተወሰነ ክስ የቀረበባቸውን እንደሚያካትት፣ ሶስተኛው ቡድን ደግሞ በሀገሪቱ በዚህ ወር በተደረጉ ሁለት የተቃውሞ ሰልፎች ላይ ተሳትፎ ያላቸው ሰዎች እንደሚገኙበት ተናግረዋል። የእስረኞቹ መለቀቅ የተሰማው ሱዳን አዲስ መንግስት አቋቁማለች እየተባለ በሚነገርበት ሰዓት ነው። ጋዜጠኛው ማይክል አቲቲ ግን እስካሁን በጉዳዩ ላይ የተሰጠ ኦፊሳላዊ መግለጫ አለመኖሩን አክሏል። Even the government on media has not reported this last night. የመንግስቱ የመገናኛ ብዙሃን እንኳን እስከ ትናንት ምሽት ድረስ ጉዳዩን አልዘገቡትም። ምናልባት ይሄ ሾልኮ የወጣ መረጃ ይሆናል። ላለፉት 10 ቀናት ሱዳናውያን የጦር ሰራዊቱ መሪ ቃል በገቡት መሰረት መንግስት መመስረቱን ይፋ ያደርጋሉ ብለው እየተጠባበቁ ነው። የቀድሞው የሽግግሩ መንግስት የፋይናንስ ሚኒስቴር ጋብርኤል ኢብራሂም በሂደት ላይ ያለው ድርድር ሉዓላዊ ምክር ቤት የሚባለው ተቋም በድጋሚ የሚደራጅበትን መንገድ የሚመክር ስለመሆኑ መናገራቸው ተጠቅሷል። ሉዓላዊው ምክር ቤት በሱዳን ጦር ምክር ቤትና የነጻነትና የለውጥ ቅንጅት ኃይሎች በተሰኘው ሲቪላዊ ተቋም መካከል የተደረገ የስልጣን ክፍፍል ውልን መሰረት አድርጎ የተቋቋመ መሆኑ ይታወሳል። የናይጄሪያ ጸጥታ ኃይሎች በዚህ ሳምንት ከአቡጃ ዩኒቨርሲቲ በአጋጆች ተጠልፈው በቁጥጥር ስር የነበሩ 6 ሰዎችን ማስለቀቃቸውን ዛሬ በሰጡት መግለጫ አስታወቁ። በናይጄሪያ ከትምህርት ተቋማት ተማሪዎች ያፈኑ መውሰድ በተለይ በሰሜን ናይጄሪያ ግዛቶች የተለመደና የጨመረ የመጣ ቢሆንም በዋና ከተማዋ አቡጃ መፈጸሙ ግን የተለመደ አለመሆኑ ተመልክቷል። ታጣቂዎች ተማሪዎቹ አራት የትምህርት ቤቱን ሰራተኞች ከሁለት ልጆቻቸው ጋር አግተው የወሰዱት ባለፈው ማክሰኞ ነበር። ፖሊስ በአቡጃ ከተማ በርካታ ወታደራዊ የፍተሻ ኬላዎችን በመመስረት ጥብቅ የፖሊስ ክትትል ዘመቻ ማድረጉም ታውቋል። በሰሜንና ሰሜን ምዕራብ ናይጄሪያ ህገወጥነት የተንሰራፋ መሆኑ ሲነገር፣
ለ12 አመታት የቆየው የእስላማዊ ኃይሎች እንቅስቃሴ የናይጄሪያ ጦር አቅምን በየቦታው እንዲበተን ያደረገው መሆኑን ተገልጿል። አድማጮች፣ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ነው። ዩናይትድ ስቴትስ ጋዜጠኞችን አፍነው ዝም ለማሰኘት መሰረት የሌላቸውን የህግ ክሶች በመመስረት መንግስታት የሚያደርሱባቸውን የህግ ጫና እንዲቋቋሙ ጋዜጠኞችን ለመደገፍ ዝግጁ ናት ሲሉ የዩናይትድ ስቴትስ የልማትና የርዳታ ድርጅት ዳይሬክተር ሳማንታ ፓወር ትናንት ሐሙስ አስታውቀዋል ሲል የአሶሺየትድ ፕሬስ ዘገበ። ሳማንታ አሜሪካ በአገር ውስጥ ላሉት የዲሞክራሲ ቡድኖች የምትሰጠው ድጋፍ ሁሉን አካታችና ውጤታማ የሚሆንበትን መንገድ ለማረጋገጥም ተሰራለች ማለታቸውም በዘገባው ተመልክቷል። የታይዋንን ነጻ አገርነት የሚደግፉ ሰዎች በእድሜ ልክ ወንጀለኝነት ይመደባሉ ሲል በቻይና የታይዋን ጉዳዮች ቢሮ ቃል አቀባይ ዛሬ አርብ በሰጡት መግለጫ አስታወቁ። ታይዋንን እንደ ራሷ ግዛት አድርጋ በመትቆጥራት ቻይናና ራሷን እንደ ነጻ አገር በመትቆጥረው ደሴቲቱ ታይዋን መካከል ያለው ውጥረት የተባባሰ ከመጣውዲ ቻይና ነጻነትን የሚደግፉ ሰዎችን ለመቅጣት አቋሟን በግልጽ ስታሳውቅ ይህ የመጀመሪያው መሆኑ ተገልጿል። የቻይናው ጽፈት ቤት በስም ጠርቶ ከፈረጃቸው መካከል የታይዋኗ መሪ ሱሴን ቻንግ፣ የፓርላማው ቃል አቀባይ ዩሲ ኩን እና የውጭ ጉዳይ ሚኒስቴሩ ጆሴፍ ው ይገኙበታል። የታይዋን ነጻ አገርነት በግንባር ቀደም ይደግፋሉ የተባሉትን እነዚህ ሰዎች ጨምሮ በጥቁር መዝገብ ውስጥ የተመዘገቡ ሌሎች ሰዎች ከቻይና ካሉ ድርጅቶችም ሆነ ሰዎች ጋር ምንም አይነት ግንኙነት እንዲኖራቸው የማይደረግ መሆኑን በዘገባው ተመልክቷል። ዋይት ሃውስ 100 እና ከዚያ በላይ ሰራተኞች ያሏቸው ድርጅቶች እንደ አውሮፓ አቆጣጠር እስከ ጥር 4 ድረስ ሰራተኞቻቸው መከተባቸውን እንዲያረጋግጡ ወይም ቢያንስ በሳምንት አንድ ጊዜ ምርመራ እንዲያደርጉ የሚያዝ አዲስ የኮቪድ-19 ክትባት ደንብ ትናንት ሐሙስ አውጥቷል። ትዕዛዙ 84 ሚሊዮን የሚደርሱ አሜሪካውያንን እንደሚመለከትም ተገልጿል። የዩናይትድ ስቴትስ የመድኃኒት አምራች ፋይዘር አዲስ ያወጣው የኮቪድ-19 እንክብል መድኃኒት በኮቪድ-19 ጋር በተያያዘ ሆስፒታል መግባትንም ሆነ በቫይረሱ የመሞትን አደጋ 89 ከመቶ እንደሚቀንሰው በሰዎች ላይ በተደረገው የምርመራ ሙከራ መረጋገጡን ዛሬ ባወጣው መግለጫ አስታወቀ። ፋይዘር መድኃኒቱ ለአስቸኳይ ጊዜ ጥቅም ላይ የሚውልበትን መንገድ ለማስፈቀድ ለዩናይትድ ስቴትስ የቁጥጥር ተቋማት ለማቅረብ በዝግጅት ላይ መሆኑንም ጨምሮ ገልጿል። ፓክስሎቪድ የተባለው አዲሱን እንክብል መድኃኒት ሆስፒታል ባልገቡና በኮቪድ-19 ተጋልጠው ባሉባቸው ሌሎች ህመሞች የተነሳ በሽታው ሊባባስባቸው በነበሩ ጎልማሶች ላይ በተደረገ ሙከራ መድኃኒቱ ውጤታማ ሆኖ መገኘቱንም ፋይዘር አስታውቋል። ለምሽቱ የተመደበው የዜና ሰዓት በዚህ አበቃ። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።